በኑሪ አርቀዋለች ወይስ የምሯን ወይስ ከልዳለች የልቤን አዳራሽ በኑሪ አርቀዋለች ወይስ የምሯን ወይስ ከልዳለች ስትጥላ ገብታ ውስጤ ነበሩት በግድ አስወጥታ ዘና አድርጋ ዘግታ ሰው እንዳይገባበት ርስቴ ነው ብላ ተቀመጠችበት ርስቴ ነው ብላ ተቀመጠችበት የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች ሰሁሉ የመጣ ውስጡ የነበረ የእንባ ምንጭ ፈሰሰ ግርግዳ ዙሪያውን በርጥበት ፈረሰ ግርግዳ ዙሪያውን በርጥበት ፈረሰ የልቤን አዳራሽ በኑሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች የእሷ ቤት መሆኑ ሰው ያውቃል በይፋ ዝግባና ታድሶ ፈራርሶ ሳይጠፋ የግል ርስቷ ነው ሳታማክር ለሰው ጊዜ ሳታባክን ትግባና ታድሰው ጊዜን ሳታባክን ትግባና ታድሰው የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች ታግላለ ማስለቀቅ ካሁኑ ትበታ ወይኔ ከማለ ካሁኑ ትበታ ወይኔ ከማለ የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች የልቤን አዳራሽ መኖሪ አርቀዋለች ወይስ የምሯን ነው ወይስ ቀልዳለች ወይስ የምሯን ነው ወይስ ቀልዳለች ወይስ የምሯን ነው ወይስ ቀልዳለች ወይስ የምሯን ነው ወይስ ቀልዳለች